እና የተከበራችሁ በመላ ዓለም ላይ ለምትገኙ ወገኖች በሙሉ ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ዛሬ አንድ መልእክት ላስተላልፍ ነው። ይህን መልእክት የሰማችሁት ላሰሙትን አስተላልፉልኝ፣ እናንተም የድርሻችሁ ተወጡ። ፍትህ ለመጠየቅ ነው። በሳውዲ አረቢያ በእስር ቤት የሚገኙት ወገኖች፣ እህቶች፣ ህጻናቶች ፍትህ ይሻሉ፣ ፍትህ ይጠይቃሉ። እየተንከራተቱት እየተሰቃዩት ያሉትን የሚበሉትን ያጡት የሚተኙትንበት ያጡት የሚለብሱትን ያጡት ወገኖች እባካችሁ ሁላችንም ፍትህን ጠይቅ። እባካችሁ ወገን የለም ወይ? ህዝብ የለም ወይ? በጣም እየተሰቃዩ ነው ያሉት። እንዴት ነው የሰው ልጅን ስቢንቶ ላይ እየተኛ ፌስታንን የሚለብሰው? እንዴት ነው ሴት ልጅን ሞዴስ ስትጠይቅ እንዴት ነው ሻርብሽን ቀተሽ ተጠቀሚ የምትባለው? እባካችሁ ሁላችንም ተሰሚነት ያለውም የሌለውም እነዚህ ወገኖች ሀገራቸው የሚገቡበት መንገድ ለማመቻቸት ስንል ሁላችንም ድምፅ መሆን አለብን። ተጀምሮ ነበር ግን ደግሞ ተቋረጠ። እስካሁን ከገቡበት ልብስን የተቀመጡ ለወራቶች የተቀመጡ ወንድም እህቶች አሉ። ህጻናቶች እየሞቱ ነው። አዋቂዎች እየሞቱ ነው። ሲሞቱ ሬሳ አቅፈው ነው የሚቀመጡት። እንዴት ነው የሰው ልጅ ሬሳን አቅፎ የሚቀመጠው? የሰው ልጅ እኛ ሰዎች ስንባል ስንሞት እንሸታለን። ሽታ ይዘው ይቀመጣሉ። የተቀመጡበት ሽታ ሳያንስ ገና ሬሳን ይዞ መቀመጥ። ሬሳን አውጡልኝ ሲሏቸው አቅፋችሁ ተቀመጡ፣ እናንተ ራሱ ሬሳ ናችሁ ነው የሚሏቸው። እንዴት ነው ሴት ልጅን በሰነጠለ ዓለም ላይ ቁጭ ብላ እሺ ሻርብሽን ቀተሽ ለሞዴስነት ተጠቀሚበት ትባላለች? ስትወልድ ሽንት ቤት ውስጥ ውለጅ የምትባለው እንዴት ነው? እኛ ወገን አይደለንም? በሳውዲ አረቢያ ብዙ ጊዜ ስቃይ በደል የሚደርስብን የሆነ ነገር ሊጀመርልናል፣ መሀል ላይ ደግሞ ይቆማል። ለምን? እባካችሁ ፍትህ፣ ተሰሚነት ያለው በሙሉ ፍትህ ይጠይቅልን። በቃ ሀገራችን እነሱ ባይፈልጉንም ሀገራችን መግባት እንፈልጋለን። አሁን ደግሞ ብርድ እየመጣ ነው። የሙቀቱ እንደምንም ብለው አልፈውታል። እሺ አሁን በዚህ በብርድ ሰዓት የሚተኙት ስቢንቱ የሚለብሱት ፌስታል እንዴት ነው የሚቋቋሙት? ለብሰን ራሱ እኮ እኛ ይበርደናል። እስር ቤት ያሉት ብቻ ወገኖች አይደለም በአሁኑ ሰዓት ላይ ስቃይ እየደረሰባቸው፣ ውጪ ላይ ያሉትም እየተንከራተትን ነው ያለን። እባካችሁ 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 ሁሉንም የሚሰማም ሁሉንም ፍትህ ይጠይቅ። የማይሰማ ወገን የለም ብዬ አልልም። ሁላችንም ፍትህ እንጠይቃለን። ፍትህ በየሀገራቱ በየቦታው የእኛ ህዝብ እየተሰቃየ ነው ያለው፣ ግን እስከ መቼ? በእርግጥ የሀገራችን ጉዳይ በአሁኑ ሰዓት ያሳስባል። ትኩረት የሰጠነው የሀገራችን ጉዳይ ነው። እነዚህ ወገኖች ግን የሆነ ነገር አንድ ጠብ ሲነሳ ሁላቸውም ነው እየተደበደቡት እየተመቱት ያሉ ማለት ነው። ፍትህ እንሻለን። ይህን ወንጀል፣ ይህን በደል፣ ይህን ስቃይ በየቦታው የምንሰቃየው የኛ ወንጀል የኛ አጽያት ሊሆን ይችላል፣ ወይም ደግሞ እኛ አንድ ባለመሆናችን ሊሆን ይችላል። አንድ እንሁን ሁላችንም በተቻለን። ተሰሚነት ያለው በሙሉ የማይሆን ዘገባውን ከምታስተላልፉት ይሄ የሚሆንን ዘገባ ብታስተላልፉት የተሻለ ነው።